ያላችሁ አቋም ምን ያክል ነው? ቀድሜ ተናግሬያለሁ፣ ዋንኛ በህይወቴ ቦታ የምሰጠው ነገር ቢሆን ሃይማኖቴ ነው። በሃይማኖቴ ምንም እንድድር አላውቅም። ደግሞ ማንኛውም ሰው ሃይማኖት ሁሉ እስከተቀበለው ድረስ ያ ለዛ ሃይማኖት ሊገዛ ይገባል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የአቤ ሚዲያ ተከታታዮች፣ በእያላችሁበት ቦታ ሰላማችሁ እንደምድራሽዋ እንደ ሰማይ ከዋክብት ይብዛልኝ እያልኩኝ እንዲሁም ለቻናል አዲስ የሆናችሁ ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን አትርሱ። ሁሌ በኮሜንት ለምታበረታቱኝ ጓደኞቼ፣ እህት ወንድሞቼ ሁላችሁንም ከልብ አመሰግናለሁ። ክበሩልኝ። እንዲሁም ፍትህ ለወገኖቻችን፣ ፍትህ በእስር ቤት በሳውዲ እስር ቤት ለምሰቃዩ ወንድምና እህቶቻችን ፍትህ ሁላችንም መጠየቅ አለብን። ፍትህ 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 እንላለን። እግዚአብሔር አምላክ ደግሞ እሱ ፍትህ የእግዚአብሔር ነውና እግዚአብሔር ፍትህ ይስጣቸው። ካለምንም ጥፋታቸው በእስር ቤት መከራ ስቃይ እየበሉ ላሉ ወገኖቻችን እግዚአብሔር ይድረስላቸው። በሀገር ውስጥም በማንነታቸው በማያውቁት ነገር ለሚገደሉት ለሚሰቃዩ ወገኖቻችን አምላክ ይድረስላቸው። ሁላችንም በጸሎት በዱዓ ማሰብ አለብን። እንግዲህ ዛሬ ደግሞ የመጣሁበት ርዕሴ ምንድን ነው? እኔም የራሴን ለመናገር ዛሬ የመጣሁበት ርዕሴ እንግዲህ ሁላችንም እንደምናውቀው በሚዲያው ላይ እየተዘዋወረ ያለው ብዙ ጊዜ በልጅ ቶፊቅና በእህታችን ማሪና ጋ ነው ማለት ነው። በወንድማችን ልጅ ቶፊቅ ላይ እና በእህታችን ማሪና ላይ እኔ የራሴን ሀሳብ መስጠት እፈልጋለሁ። ይሄ ማለት እኔ በእነሱ ህይወት ለመግባት ፈልጌ አይደለም። አንድ ሰው ለራሱ የሚኖረው የራሱን ህይወት ነው። ማንም ሰው ይሄንን ኑር ስላለው አይኖርም። ግን ራሱ የወሰነውን ህይወት ራሱ የፈቀደውን ራሱ የፈለገውን ህይወት ነው የምኖረው ማለት ነው። ነገር ግን ዛሬ መናገር የምፈልገው አንዳንዶቻችሁ በእኛ ሀሳብ መኖር አለባችሁ፣ እኛ ያልናችሁን መቀበል አለባችሁ፣ በእኛ ጫማ ውስጥ መራመድ አለባችሁ፣ በእኛ አይምሮ መመራት አለባችሁ ብላችሁ በልጅ ቶፊቅና በመሪና ላይ ብቻም አይደለም በብዙዎች ሰው ላይ ማለት ነው በግል ህይወት እየገባን አላስፈላጊ ቃላቶችን ለምትናገሩ ሰዎች ነው መልእክቴ ማለት ነው። ይሄ ማለት እኔ የነ ልጅ ቶፊቅ ደጋፊም አይደለሁም ምንም አይደለሁም። ነገር ግን በዚህ የተነሳ እምነት የምትሳደቡ ልጆች ስለ እምነቴም ለመናገር ፈልጌ ነው የመጣሁት ማለት ነው። በዚህ ዙሪያ ላይ እኔ ምንም አገባኝ ነገር የለም። አንድ ሰው የራሱ ህይወት እኔ ይመጥነኛል ይፈልጓለው ብሎ ያለውን ህይወት መርጦ መኖር ይችላል። ህይወት ምርጫ ናት። እኛ እንደፈለግነው መኖር እንችላለን። ነገር ግን እዚህ ጋር ማንን ነው የምጎዳው? የእኛን ህይወት ይጎዳሉ አጎዳሞ የምለውን ነገር እራሳችን ነው የምናውቀው። በሰው ህይወት ውስጥ ገብቶ ደግሞ በሰው ህይወት ውስጥ ገብተን ደግሞ መዘባረቅ የለብንም። እነዚህ ልጆች ራሳቸው መርጦ ነው እየኖሩ ያሉት። ለእነሱ ተመችቷቸዋል። በቃ ስለተመቻቸው እየኖሩ ነው፣ መብታቸው ነው። አንድ ሰው የፈለገውን የመኖር መብት አለው። ግን እኛ ደግሞ መብትና ግዴታችን ምንድን ነው እስከምል ድረስ ማወቅ የማንችል ልጆች በጣም ብዙ አለን። በተለይ አረብ ሀገር ያለ ልጆች ትላንትና ምናልባት እድሉ ቀንቶን ወደ ስደት መጥተናል። ስደት መተን ግን የመጣንበትን አላማ ረስተን በየኮሜንት እየተሳደብን የምንውል በየኮሜንት ሰውን እያቆሸሽን የምንውል ሰዎች ነው መናገር የምፈልገው ማለት ነው። በተለይ በእምነት ዙሪያ ላይ እነዚህ ልጆች ቶፊቅ የእስልምና እምነት ተከታይ ነው፣ ማሪና ደግሞ የክርስትና እምነት ተከታይ ናት። አዎ ለሁላችን ጥያቄ ነው፣ ለሁላችንም ግራ የማጋባ ነው። ወደ ፈለጋቸው እምነት እነሱ ባመኑበት እምነት አንዱ ነው መኖር የነሱ ፍላጎታቸውም አለ። ነገር ግን እኛ ደግሞ እነሱም ወደ ፈለጋቸው ህይወት መኖር መብታቸው ነው። አንድ ሰው ያድነኛል ካለኮ በድንጋይ ማመን ይችላል፣ በውሃ ማመን ይችላል፣ በዛፍ ማመን ይችላል፣ የፈለገውን ነገር ማመን ይችላል ማለት ነው። ግዴታ አይደለም። እኛ የምናምነውን እምነት ሰው አስገድዶን አይደለም መሆን ያለበት። ሰው አስገድዶን ሳይሆን እኛ ራሳችን ያድነናል፣ ይሄ እምነት እኔን ያድነኛል ያለ ሰው የፈለገውን እምነት መከተል መብቱ ነው። በእኛ መጽሐፍ ቅዱስ ላይ ማንም ሰው የፈለገውን ማመን መብቱ ነው። እምነት ደግሞ መርጠን ሳይሆን ተመርጠን ነው የምናምነው። ስለዚህ ኮሜንት ላይ እየገባችሁ የምታሳደቡ ሰዎች እናንተ ካፊር እናንተ ምን ሲጀመር ካፊር የምለውን ርዕስ እስቲ ካፊር የምለውን ነገር መጀመሪያ ገብቷችሁ ነው? ካፊር ማለት ምንም እምነት የሌለው ሰው ማለት ነው። እኛ ደግሞ የኦርቶዶክስ ተዋህዶ ልጆች አልፋና ኦሜጋ የሆነው የትኛውም የጥንት የመሰረት የሆነው እምነት
ቅድስት ስንዱ የሆነች እምነት አለን። እሱም ኦርቶዶክስ ተዋህዶ ማለት ነው። የሰው እምነት አንነካም። ግን ለምን ትሳደባላችሁ ኮሜንት ላይ? ካፊር እንደዚህ አድርገህ መስቀል አቅፈህ እንዲያርገ እንዴ? ይሄ ምን ማሳደብ ነገር አለ? ከእምነት ጋር ምን ያያይዘዋል? ይሄ ህይወት የግል ህይወታቸው እኮ ነው። ለምን ትሳደባላችሁ በእምነት ዙሪያ? አወቀን አወቀን እያላችሁ ዛሬ ትላንትና እኮ ሁላችንም የገጠር ልጆች ነበርን እናቃለን። ዛሬ ግን ሰለጠንን ብለን የሰው ሀገር መተን ነቃን ብለን የሀገራችን ባህል ያልሆነውን የሰው ሀገር መተን የሰለጠን ሀገር ቁጭ ብለን ደግሞ ያልሰለጠንን የአይምሮ ደሆች ብዙዎች አለን። አይምሮችን ዝቅ ብሎ ማስብ፣ ሁሌ በታችነት የምናስብ፣ ሁሌ እኔ ብቻ ነኝ የበላይ፣ ሁሌ እኔ ብቻ ነኝ ትክክል፣ የሌላው እምነት ትክክል አይደለም። አንድ ሰው መጀመሪያ የሰው እምነት ከመሳደብ በፊት የራሱን እምነት እንዲከበረለት ከፈለገ የሰው እምነት መሳደብ የለበትም። የሰው እምነቱ የራሱ እኔ እምነቴ እንዲከበርልኝ ከፈለግኩ የሌላኛውንም ሰው እምነት ማክበር አለብኝ። እምነት ኢትዮጵያ ላይ እኮ አይታችሁ ከሆነ እኛ ዛሬ ሰለጠንም ብለን በየቦታው አረብ ሀገር መተን ዛሬ እድል ቀንቶን ወጥተን የምንዘባርቀው ወይ ደግሞ የተለያየ ነገር አንዴ በብሔራችን ተወሽቀን አንዴ በሃይማኖታችን ተወሽቀን እንደምንሳደበው አይደለም እኮ። ኢትዮጵያ ላይ አባቶቻችን እናቶቻችን አሁን ድረስ በፍቅር አሉ። ነገር ግን ኢትዮጵያን አሁንም እያመሳት ያለው ተማርን ያሉ ፕሮፌሰር ነን ያሉ ዶክተር ነን ያሉ ዲግሪ ጭነናል ያሉ ተማርን ምሁር ነን ያሉ ናቸው እያበጣበጡ ያሉት እንጂ ምስኪን እናት አባቶቻችን በእምነት በብሔር በጎሳ በተለያየ ነገር አይለያዩም። ዛሬም አንድ ናቸው። ዛሬም አብሮ በልቶ ጠጥቶ ነው። የክርስትና እምነት ወይ ሰርግ ካለ ለሙስሊሙ ታርዶ ነው ለብቻ፣ የእስልምናም ካለ ለክርስቲያኑ ታርዶ ነው ለብቻ። በስነ ስርዓት በድሮ ባህላቸው እያሉ ያሉት አሁንም አሉ። ግን እኛ ዛሬ ተማርን ብለን የምናወራው የሰለጠነ ሀገር ቁጭ ብለን የአይምሮ ድሃ ሆነን ሁሌ በታችነት ስሜት የምሰማን ልጆች፣ በየኮሜንቱ እየዞርን የምንሳደብ ልጆች፣ እንዲሁም እኛ ለአረብ ሀገር ላለን ልጆች እንዲሁም የአረብ ሀገር ሴት የምለው ስም እየተሰጠን የተቆላመጥን መስለን የአረብ ሀገር የመዳም ቅመም እያለን እርስ በራሳችን ስም እየሰጠን ለእኛ የማይገባንን ይህ አይገባንም። እኛ ኢትዮጵያዊ ነን። የኢትዮጵያ ምርጥ ጀግኖች ነን። ለራሳችን ስም እየሰጠን በየኮሜንት እየሄድን እየተሳደብን የአረብ ሀገር ሴት ተሳዳቢ ናት። ምንም የማያውቁት ስንቶች ስልክ እንኳን ማየት ስንት አመት ሙሉ ሳያዩ አየር ሳያዩ ቤት ውስጥ ተወሽቆ የመጡበትን አላማ ለማሳካት የምሰሩ እህት ወንድሞቻችን እህቶቻችን የምናሰድብ እኛው ነን ማለት ነው። ኮሜንት ስር እየሄድን የምንሳደብ እምነት የምንሳደብ በእነዚህ ልጆች የተነሳ ለምን እምነት እንሳደባለን? ልጅ ቶፊቅና ማሪና የፈለጉትን ማመን መብታቸው ነው። የፈለጉትን ህይወት መኖር መብታቸው ነው። ኮሜንት ስር ሄዳችሁ የምትሳደቡ ምንድን ነው? እምነትን የምትሳደቡ ምንድን ነው? እሱ ነው። እስቲ አይምሯችሁን አሰልጥኑት። ያለንበት ጊዜ እኮ የሰለጠነ ጊዜ ላይ ነው ያለንበት ጊዜ እኮ የበታችነት ስሜት የምሰማን አይደለም። በቃ የሰው መብትና አክብር መብትና ግዴታችን እንወቅ። ግዴታችን እስከምን ድረስ ነው? መብታችን እስከምን ድረስ ነው? አንድ ሰው ደግሞ ሃይማኖቱን ሃይማኖተኛ የምናደርገው በስድብ አይደለም። ምሳሌ አሁን ልጅ ቶፊቅን ስለሰደባችሁት ሃይማኖቱን መቀየር ከፈለገ አለመቀየር አይችልም። ማሪና አሁን አለች እና እኛ የተዋህዶ ልጆች ማሪናን ብንሰድባት እሷ መቀየር ከፈለገች ሰድበናት ልናስተዋት አንችልም። በስድብ እልክ ነው ሰዎችን የምናስገባው እንጂ በስድብ ምንም ነገር ልንቀይር አንችልም። እምነት ደግሞ አንድ ሰው ማሳመን ከፈለግን ወደ እኛ እምነት እንድመጣ ከፈለግን አስተምረን ያ ትምህርት ገብቶት ያድነኛል ብሎ ካለ መቀየር መብቱ ነው። ግን ኮሜንት ስር ሄዳችሁ እምነት አትሳደቡ። በቃ እምነት ምን አደረጋችሁ? ኦርቶዶክስ ተዋህዶ ምን አደረጋችሁ የምትሳደቡት? ከቻላችሁ ሁለቱንም መምከር፣ ልጅ ቶፊቅንም ማሪናንም መምከር። በቃ ምክር ነው ሰውን የምመልሰው እንጂ ስድብ ማንንም ሰው መልሶ አያውቅም። ተሳዳቢ አንሁን እስቲ። ይሄ ደግሞ አማኞች ነን ያልን ሰው የምንል ልጆች እኮ ነን እኛ። እናቃለን። ስለ ራሳችን እምነት ጠንቅቀን የማናቅን ልጆች እኮ ነን የምንሳደበው። ስለ እምነታችን ብናቀው የሙስሊም እህቶች ብትሆንም ስለ እምነታችሁ ብታውቁ ኦርቶዶክስን አትሳደቡም። የእኛም ኦርቶዶክስ የሆናችሁ ደግሞ ሌላውን እምነት አትሳደቡ። በስድብ የሚሆን ነገር የለም። ፕሮቴስታንቱም ሆነ ሙስሊሙንም ሆነ አትሳደቡ። የተዋህዶ ልጆች ተሳዳቢ ሆናችሁ እምነታችን አታሰድቡ። በእናንተ የተነሳ እኛ እምነታችን ኦርቶዶክስ ተዋህዶ ስድብ አታስተምርም፣ ፍቅርን ነው የምታስተምረው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ የተሰቀለው ፍቅርን ዝቅ ብሎ ፍቅርን ለማስተማር እንጂ ለሌላ ነገር አይደለም። እኛ መጽሐፍ ቅዱሳችንም የማስተምረን ፍቅር ነው።
እናንተ የምትሳደቡ ልጆች የተዋዱ ልጆችንም አትወክሉም ማለት ነው። በስድብ የሚሆን ነገር የለም። የእስልምና እምነት ተከታዮችም እምነታችን አትሳደቡ። በቃ የራሳችሁ እምነት እንደ ከበር ከፈለጋችሁ የኛን እምነት አትንኩብን። ይሄ የምለው ደግሞ ስንት ደጋግ እስልምና እምነት ተከታዮች አሉ፣ የሰው እምነት የማይነኩ የራሳቸውን ማከብሩ የሰው ማከብሩ። የኛም የተዋዱ ልጆች ደግሞ የሌላ ሰው እምነት የማከብሩ የራሳቸውን ማከብሩ አሉ። ነገር ግን በሁለቱም ዙሪያ ያሉ የኮሜንት አርበኞችን ነው እያልኩ ያለሁት ማለት ነው። ሰለጠንም ብሎ የምናገሩትን ነገር የማያውቁ የሰለጠነ አገር ቁጭ ብሎ አይምሯቸው ምንም ያልሰለጠነ ዛሬ አረብ ሀገር ተሰዶ ምንም በቃ የወጡበትን አላማ ረስቶ በየኮሜንት ስር እየተልከሰከሱ የማይሆን ቃላት የምሳደቡ፣ ስለዚህ ሲጀመር እንደዚህ አይነት ነገሮችን አትሳደቡ። ሰውን በምክር እንጂ በስድብ ልትመልሱ አትችሉም። ስለዚህ ልብ ግዙ፣ በእናታችሁ ልብ ግዙ። በየቦታው አትሳደቡ። አሁን ሰዓት የምንሰዳደብበት ሰዓት አይደለም። አሁን ሰዓት የሌላ ሰው የግል ህይወት ውስጥ ገብተን የምንዘባረቅበት ሰዓት አይደለም። በጸሎት በዱዓ ወደ ፈጣሪያችን የምናለቅስበት ነው። በሀገር ውስጥም ወገኖቻችን በማያውቁት በማ